Hello, welcome to another wonderful video on Microsoft Word. እና ወደ ማይክሮሶፍት ወርዳችን ወይም ወደ ምናዘጋጀው ማይክሮሶፍት ወርድ እንዴት ማቴማቲካል ኢኩዌሽኖችን ማስገባት እንችላለን የሚለውን ነገር አብረን እናያለን ማለት ነው። በመጀመሪያ የምናደርገው ምንድነው? ኢንሰርት ስንገባና ኢንሰርት ውስጥ ኢኩዌሽን የሚለውን ስንነካ ራሱ ወርክ ስፔሱን ወይም ኢኩዌሽን መጻፊያ እንትናችን ያመጣልናል ማለት ነው። እንደምታዩት እዚህ ውስጥ በጣም ብዙ ነገሮች አሉ። ሲምቦሎች ፕላስ ኦር ማይነስ፣ ኖት ኢኳል ቱ፣ ኢንፊኒቲ፣ አልፋ፣ ቤታ፣ ኤክስ ኦቨር ዋይ ሊኒየር ኢኩዌሽኖች ማለት ነው። ኤክስፖኔንሻል፣ ዴሪቬቲቭ፣ ኢንቴግሬሽን፣ ሳሜሽን በጣም ብዙ አሉ። እንግዲህ እንፈልጋቸውን መርጠን አወጣን ወርክ ስፔሳችን ላይ አስገብተን መጻፍ ነው ማለት ነው። ኤክስ ኦቨር ዋይ ኢዝ ኢኳልስ ቱ 3 ለምሳሌ አንድ ኢኩዌሽን ዋናው ትምህርታችን ዛሬ እንምጣና ኢንሰርት ውስጥ ገብተን ኢኩዌሽን አዛ በኋላ ደግሞ ፎርሙላዎችን አስገብተን ወይም ሲምቦሎችን አስገብተን መጻፍ እንዴት እንችላለን ምናምን የሚለውን ነገር ሳይሆን እንዴት ሾርት ኪ በመጠቀም እንዴት በቃኛ ታይማችን መጠቀም እንችላለን የሚለውን ነገር ነው ያለው ማለት ነው። በቃ ዋናው ታርጌታችን እዚህ ላይ ነው። እንዴት እንጠቀማለን ሾርት ከት የሚለውን ነገር ማለት ነው። እዚህ ላይ እንደምታዩት ዩዝ ባክስላሽ ኔም ስፔስ ይላል። በቃችን መጠቀም ሌላ ነገር አይደለም። ለምሳሌ ታይምስ ለማለት ብፈልግ ባክስላሽ ታይምስ ስፔስ ታይምስ ያደርግልኛል ማለት ነው። ሌላ ደግሞ የግሪክ ኮዶችን እንድጠቀም ብፈልግ ባክስላሽ ለምሳሌ አልፋ ብል አልፋ ስፔስ አልፋን ይጽፍልኛል ማለት ነው። ለምሳሌ ቤታ ለመጻፍ ብፈልግ ባክስላሽ ቤታ ስፔስ አድርገው ቤታን ይጽፍልኛል ማለት ነው። ይሄን መጠቀም በቃ ትርቤን ፓወር የሚለውን ፎርሙላ ወይም pt ኢኳልስ ቱ g ታይምስ ኢታ ታይምስ t ታይምስ h ታይምስ q የሚለውን ነገር እናያለን ማለት ነው። ለምሳሌ አሁን እዚህ ላይ ሰብስክሪፕት አለ፣ ታይምስ አለ፣ ኢታ አለ። አሁን እነዚህን ነገሮች ባክስላሽ ኔማቸውን ጽፍና ስፔስ አድርገ ያደርግን ራሳቸውን ማምጣት ማለት ነው። ለምሳሌ አሁን እዚህ ጋር g ታይምስ ሲል ታይምስ የሚለውን ነገር ቀጥታ ፈልገው ሲምቦል ሳይሆን ባክስላሽ ታይምስ ስፔስ ሲያደርገው ታይምስ የሚለውን ፊደል ያመጣልታል ማለት ነው። ወይም ኢታ ራሱ ኢታን ሲያመጣ ምን ያደርጋል? ባክስላሽ ኢታ ስፔስ ያደርገው ያመጣልታል ማለት ነው የሚፈልገውን ነገር። በቃ እናንተ የሚጠበቅባችሁ ምንድነው? ባክስላሽ ታደርጉና የምትፈልጉትን ሲምቦል ስሙን ትጽፋላችሁ። ከዛ በኋላ ኪቦርዳችሁ ላይ ስፔስ የሚለውን ነገር ማንካት በቃ ሌላ ነገር አዲስ ነገር የለውም። እሱ ነገር መጠቀም ማለት ነው። ወደ ሁለተኛው ኤግዛምፕላችን እንገባና አልት ፕላስ እኩል ይሆናል ስናደርገው ወርክ ስፔሳችን ይመጣልናል። ከዛ ላይ ይሄን ፎርሙላ መጻፍ ነው። ኢሜጅ ነው ይሄም ታንጀንሻል ቬሎሲቲ ፎርሙላ ነውና እሱ ላይኛው የምታዩት ኢሜጅ ነው። እንዴት መጻፍ እንችላለን ወይም በማይክሮሶፍት ወርድ ኢኩዌሽን እንዴት መጻፍ እንችላለን የሚሆን ነገር ነው። ለምሳሌ ኢኩዌሽን ከኛ ኢኩዌሽን ምንም የተለየ ነገር የለውም ማለት ለምሳሌ ምን አለው እንትን ስኩዌር ሩት ብቻ ነው የምትለየው። ስኩዌር ሩት ደግሞ ለመጻፍ የሚያስቸግር ነገር የለውም። ምን ማድረግ ነው ያለብን? ባክስላሽ ስኳርት ስፔስ እናድርገው ስኩዌር ሩት ያመጣልናል ማለት ነው። ከዛ ውጭ ተመሳሳይ ነው ከላይኛው።
ይሄኛው ሜተድ ደግሞ ከቅድሙ ለየት ይላል። ይሄኛው በእጃችን ማለት ማውዝ በመጠቀም በመጻፍ ፎርሙላ መጻፍ ማለት ነው። በማውዛችን ብቻ ማለት ነው። ሌላ እዚህ እንትኑ ጋር ታች ራይት ኢሬዝ ሌላ ደግሞ ስነሳሳት ሴሌክት አድርገን ፋይንድ የምናደርግበት ሴሌክት እና ክሊር የሚል አለው። በቀኝ በኩል ግርጌ ላይ ደግሞ መጨረሻ ላይ ስንጨርስ ኢንሰርት ስንለው ኢኩዌሽናችን ላይ ወይም ወርክ ስፔሳችን ላይ ያስገባልናል ማለት ነው። ቪዲዮውን በደንብ ለማየት ሞክሩና ራሳችሁ ወርድ ከፍታችሁ ቼክ ማድረጉ እንዳትረሱ።